ብሎ ማሸነፍ የለም። እሺ ሁለት ጨዋታ ጫውተኝና ሁለቱንም ወይ ከተረተውን ይወጣሉ። ሳይከተ ወጣብን ስቲፎ በታኩርም በምንም ብለው እምቢ አለ። ጋይስ ምን ላድርገው እንግዲህ ሳይከተ ወጣ። እሺ አንተ ለምን ታኩሬ ከኔ ጋር አሁን አንድ ሶስት ዓመት አምስት ዓመት ምናምን ጠንክረህ ጌም ተጫወት ምናምን። እሺ እሺ አንተ ድል ስጠኝ። እሺ አንድ ድል ስጠኝ ወይ አንድ ወይ ሁለት ከረታውን ቀጥላል። አውረጄ ልጨርስ ስማኝ። ቆይ አንዴ አንድ አምስት ስድስት ዓመት ጠንክረህ ተጫወት ጌም ይደረሳል። ማይደረስ ነገር የለም። ልክ አንድ አምስት ስድስት ዓመት ተጫውተህ ትንሽ አሁን ከኛ የእኛ ቲም ከኛ ቲም ከመቶ ፐርሰንቱ አቅምህ 20% ላይ ሲደርስ እንጫወታለን ከአምስት ዓመት በኋላ። እሺ አንዳጫውት እንጂ በማርያም አንዳጫውት እንጂ አረ በማርያም ለምን ትለኛላችሁ? ታተጨት አንተ እናት የትም ከባድ ናችሁ። ታብለስኩ አንድ ሰው እንዳይቀር ማይ ፋሚሊ በደምብ ታበረገ ሰው ከላይ ኮይን ይወስዳል። እሻው እንዳታሳፍሩ ፋሚሊ እኛ ጋር እንዳታሳፍሩኛው ኮይን ከላይ ተቀምጣ እንዳታ ያላችሁ ለናችሁ አበባን ኮይን ላይ ይሰጡኛላችሁ። ፋሚሊ ያውኑ ከረታው አንድ ሺህ ኮይን ተቀምጧል። ያውኑ ከረታው ትሬዠር ቦክስ ተቀምጧል። ይቀጥላል ፋሚሊ ይኸው እናንተን ብዬ ነው የገባሁት። አሁን እናንተን ብዬ ነው የገባሁት። የታኩር 12 ዊን እናንተም ብዬ ነው የገባሁት። እንዳታሳፍሩ ይከትራል። ቀጥ ጆንዳ ጆን እንገር ጆን ማይ ፋሚሊ ሂናት ያባት የርቱ ላይ ክበሩ ላይ ጭመቁ ላይ ማይ ፋሚሊ ደብልታብ ደብልታብ ጋይስ ይበላላ ማይ ፋሚሊ ዴ ዋስ ደን ዋላ ዋይስ ደድ ዋይስ ደድ 12 ዊን ታማኝ 12 ዊን ጋይስ በተማኝ ዋለ እኩር ጥምጥም አድርገን ነው የምንበላው። ኧረ ፋሚሊ ነጋሽ እንዳይረታ ነው ያላችሁ። ሌላ ሌላ ፋም አንድ ሺህ ኮይን ተቀምጧል ከላይ ትሬጀር ቦክስ። ንቆኛል ንቆኛል መከበር አለብኝ። አስከብሩ ይወስዳል ኮይኑን ኮይኑን ወስዳችሁ ደብል ላይ ስጡኝ። ስፔሻሊ ሲጠይቅ ትሰጡኛላችሁ። ደብል ታፕ ደብል ታፕ ደብል ታፕ እንግዲህ ሃው አር ዴይ ፕሌይንግ ቆይ ታፕ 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 ታፕ። ኧረ ፋም ደረሰኛ ጋር ደረሰ ደርሷል ደረሰ ጋይስ ልንገርህ ይባሪ ልንገርህ ንገር ዲስክሪን ጋይስ እናቴ አባቴ ታማኝ ታፕ ታፕ ሼር ታፕ ሼር ጋይስ ታማኝ ደብል ታፕ ሼር ደብል ታፕ ሼር ሌታስ ክራሽ ደም ሬዲዮም እየሰማን ብራዘር ቆይ ተረጋጋ። ከስፒድ በኋላ ነው የምሰማ። ከስፒድ በፊት መስሜት እሺ እሺ። እኛ ጋር ያላችሁ ፋሚሊ አስከብሩኝ፣ እኔን አስከብሩኝ ፋሚሊ አስከብሩኝ። አይ ፋሚሊ አስከብሩኝ ንጋ ታሪናጌ መተጋገዝ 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 እንዳይደርስ እንዳይደርስ ሴሚ ታኩሬ ታኩሬ 12 ዊን አለሽ። ዊን ማለት ማለት ነው ምን መሰለ ላስረዳ። እዚህ ጋር ጽሁፍ ይታያል አንተ እዚህ ከርከስ ከራስህ ላይ እዚህ ጋር 12 ቁጥር የሚላል ወይስ አይታየም? አይ 12 ቁጥር የሚል የለም። ኦኬ ከሌለ ጌም ሲያልቅ ነው የሚያሳይ። 12 ዊን ማለት ሳትሸነፍ ተከታታይ 12 ጊዜ አሸንፈሃል። ምንም ሳትሸነፍ ብቻ ለብቻ ማለት ነው። እሱ ቢን ስትራይክ የዚህ ሀገር የኢትዮጵያ ሪከርዱ 92 ነው፣ የኔ ነው 92 ላይ። እንደዚህ ምን እናደርጋለን እኛ አሁን እንገርፋችኋለን። ተሸንፈ ዊን። እሺ ስማኝ ስማኝ፣ ሻው ከረታው ይቀጥላል። እሺ በዝን ስማ፣ ከረታው ይቀጥላል። ከረታኝ ይቀጥላል። ፋሚሊ እንዳታሳፍሩ አሁን ከረታው ይቀጥላል ይቀጥላል። እንዳረረታ ፋሚሊ እናንተን ገማምኜ ነው እናንተን ነው እናንተን ተስ ሰላሳ ሰው ፋሚሊ እናንተን ተማምኜ ነው እናንተን ተማምኜ ነው። ግባ ትለያላችሁ። አሁን አሁን ቆይምጣ አንድ አበባ ቆየ ትለያላችሁ። አበባ ያልሰጠ ሰው አበባ። እሺ ሌላ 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 አሁን ቆይ ቆይ አንድ ሰው ቶሎ አበባ ወልሳን እኛ ጋር አቦ እናንተ ግባ ትችላላችሁ። ምንዳርጋችሁ እናት አባቴ ክበሩ። አሁን አሁን በሁለት ነው የሚባዛው፣ በሁለት ነው ሚኪዬ። ግባ በለው ሚኪ ግባ። በሁለት ነው የሚባዛው ፋ ሌላ ሌላ ሙራድ የኔባት አልተገናኘም አልተገናኘም። ያላችሁ ብራዘር ሌላ ሌላ መተጋገዝ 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 ፋ ሚኪ ብራዘር አይደርስም። እሪ አይዘ አይደርስም አይደርስም በፍጹም በፍጹም። አይደርስም ግባ ቲሞርክ አቦ እናንተ ትለያላችሁ። ይዘር ግባ በለው ቤት ተገናኝቶ አቦ ምን ላድርጋችሁ ምን ላድርጋችሁ ሙራዴ ብራዘር ግባ
ከጎኔ ናቸው አፉት ለያላችሁ ብራዘር የኔ አባት ስናሸንፈው እግዚአብሔርን ታይሚንግ ታይሚንግ አሁን ታይሚንግ ፋሚሊ ያለው ታይሚንግ አሁን ነው የሚያስደብረን ልጁ ለማረው እንዴ አናሸንፈው ጋይስ ለማረው ወይስ ኖ መርሲ ማይ ፋሚሊ ምህረት አናቀምኛ ይለጥለጥ ሳሪና ግላብ ሳሪና ፑተ ግላብ እናዛ ፋሚሊ እንዳይደርስ እንዳይደርስ ታይሚንግ ፋሚሊ ታይሚንግ እንዳይደርስ ሳሪ ያስቀይማሉ የስ ቤተሰቦች ያስቀይማሉ ሳሪዬ ግላ ታይሚንግ አራውን ታይሚንግ ፋሚሊ የሆነ ነገር ፋሚሊ አረ ፋሚሊ በጣም ነው ያለው በጣም ነው ያለው ጃባ የኔ አባት ማይ ብራዘር ቴንክ ዩ አረ ላሽ ቢግ ላቭ ኤንድ ቢግ ሪስፔክት ሳሪና የኔ እናት ቴንክ ዩ ሶ ማች አታሽ ቴንክ ዩ ሶ ማች ጆርጅ ደብሊው ቡሽ ቢግ ላቭ ኤንድ ቢግ ሪስፔክት እሺ አንድ ሰጠኝ አንድ ድል ማይ ብራዘር አረ በማርያም በማርያም አንድ በማርያም አሁንም አንተ በማርያም አትበል እሺ በማዘር በማዘር አንድ እሺ አንድ እሺ እጨ በማዘር ከእንግዲህ በኋላ አልችልም አቃለሁ ግን አንድ አጫውቴ እጫውታለሁ በማዘር ካልከኝ እጫውታለሁ አዎ በማዘር እጫውታለሁ በመጣባዘር አይ ሲያሸማሽ ወይ ሶስት ያርግልኝ በቃ ሁለት መርቅልኝ አይው እንዴ እንደዚህ ልደር እንዴ እጮታለሁ አይ ባሸንፎም እጮታለሁ እኮ ይሻረለስ እናቴ ፈቀረኝናት አስጀምሩ እንጂ ፈቀረኝናት ወይስ ገና ነው ለይ ጭመቁልኝ ገና ነው መሰል ፋሚሊ ምን ይሞላ ጃባይ ሁሉ ሞልቷል ምንም አያስፈልግም ባለ 40 ሺህ ቲክታክ ስታር የሚለው ብቻ ነው እሱም አለን ሰጠኛል አንድ ላይ ያላችሁ ቲክታክ ስታር አንድ ነው ወረደው ቲክታክ ስታር ተለያላችሁ ዩኒቨርስ ቲክታክ ስታር ይሻለኛል ከዩኒቨርስ ቲክታክ ስታር የኔ አባት በጣም እሺ አሁን እሺ ፋሚሊ አራውን ታውሉ እና እሺ ጋር እና ጋይስ ጃባ ሌቭል አፕ ያረጋል አሁን ሌቭል 35 አራ መሰግናለሁ ፋሚሊ እኛ ጋር ያላችሁ እንዳለ ነው ማመሰግናለሁ ለዚህ ስፓን አደረሰ ኮንግራ ጃባ ፋሚሊ አረ ትለያላችሁ ሌቭል 35 ይገባል አሁን ጋይስ ዛሬ ሌቭል 35 ይገባል ጃባ እኔ ደግሞ ሌቭል 40 ገባለሁ መቼ ጠብቁኝ ሁለት ቀን give me 2 days አንተ እንደዛ አይነት ሰው ነህ እንዴ በእናት እንደዛ አይነት ሰው ነህ ሞራል የሚባል ነገር የለም እንዴ የምን ሞራል ታኩሬ እስኪ ላይ ትንሽ ቀርቶ እንትን ትላለህ እንዴ በእናት ምን አለ ብትረታልኝ ነው ሽዮና ነበር ንሸነብለት ጋይስ እሺ አሁን እሺ ፋሚሊ አሁን አረ ችግር የለውም አይራው የሰጣችሁኝ እናቴ ትምጥ እንዳለ ነው ማመሰግነው ፋሚሊ ሙሉን ኖ ለያላችሁ ኖ ሜርሲ ማይ ፋሚሊ ጨካይናችሁ እሺ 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 አሁን ግሎብ ያለው ግሎብ ነው ግሎብ ኖ ሜርሲ በቃ ጃባ የዚህኛው ጨዋታ ላይ ይገባል ይበል 35 ሌቭል አፕ አብሬሎ እሺ እሺ ቲምወርክ መተጋገዝ አይ ኒድ ኤቭሪባዲ ሺ ጋይስ መተጋገዝ እኔ መስማምን ኩልሽ ቲምወርክ ግሎብ ያለው እሺ እስቲ አሳየው ላላየው አሳዩልኝ እሺ ነይ ይቻማችሁ ሙሉን ኖ መርሲ ክሬሲ ይጨፍለቅ ይድ
ምስኪን ናቸው ግላብ አሁን ይሰጣል ሙሉ እንትን ላይ ያላችሁ ግላብ ሊታሰጡት 30 ግላብ እሺ ብራዘር አስገባው አስገባው ማቲ አሁን አንረታም አሁን አንረታም ማቲ አይ ጋይስ በደም ታፕ ያረገ ሰው ኮይን ተቀበላችሁ በደም ታፕ ያረገ ያላችሁ ግባ ግባ አሁን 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 አዳም ያራጃንች ግባ ቡም አቦ እናንተ ትልያላችሁ አቦ ሙሉ አርጋችሁ ሳዱዬ አቦ አስገባው ያ አይ ኖ ያለ ስፒድ ያለ ምን ግላብ ሰጡት አከሰሩበት ግላቡ እሺ ስፒድ ሲደርስ ነው እሺ ንገረኝ እሺ ስፒድ ምናምን ሲደርስ ነው ይሰጣል ግላብ ከዚህ በኋላ የምጠይቀው ከሌላ ሰው ጋር ስትጫወት ስፒድ ቻሌንጅ ላይ ወይ እንደኔ ሊያልቅ ሲ ታየውና ጨዋታቸውን አይተህ ማሸነፍ ከፈለክ ተስፋ ሰተህ ማሸነፍ ስፒድ ላይ ትነግራለህ ፋሚሽዎች ፑሽ አታርጉ ብለህ ስፒር ላይ ፑሽ የሚያደርጉልን ግላብ ላይ ፑሽ ያደርጉላል እነዛ አሸነፍን ብለው ሲያስቡ መጨረሻ ላይ እጥፋቸው ነው እነታ አሸነፋቸው አምስት ነው የሚሆነው በቃ አሁን አትስቲ በቃ አሁን ታስ ፋሚሊ ድሮስ ተኩል እኮ ከኔ ቤት እንደማይወጣ እኮ አቋቋለው እኮ ጋይ ታስ ቆይ ቆይ ታይሚንግ ላይ ታይሚንግ ላይ አረ አብሬ ነው ገብቶኛል እኮ ነገር እሱ ሲጠይቅኛ ምን ጠይቃልና ግላብ አሁን ማለት ነው ማን ያስቀምጣል መሰላችሁ ጋይስ 30 ሰከንድ ሲቀር አስቀምጥ እሺ ግላብ ጆርጅ ደብሊው ቡሽዬ ግላብ አስቀምጥ አይ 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 እሺ ያጋኛ ጋኛ ጋሽ ጆርጅ ደብሊው ቡሽ ጻፍልኝ ትችላለህ ማስቀመጥ ግላብ ወይስ ላሳይ እሺ ኛ ጆርጅ ትችላለህ ማስቀመጥ ወይስ ላሳይ ትችላለህ ኦኬ ትችላለህ ግላብ አይተህ ሰከንዱን 30 ሲል አስቀምጥ አናቱ ላይ ጋይስ አስደምሙት አሁን ታኩር 40 ሺህ ያየው 100 ሺህ መቶ ሺህ ጃባዬ ኒያ ባላጋ እሺ ፋሚሊ እሺ ያጋኛ ጋኛ ጋሽ ቲሞርክ ጋይስ መተጋገዝ ግላብ ላይ ግላብ ላይ ቲሞርክ ግላብ ላይ ቲሞርክ ግላብ ላይ ቲሞርክ ማይ ፋሚሊ እሺ አሁን አሁን እየደረሰ ነው አሁን አሁን እየደረሰ ነው እሺ ካውን በኋላ ነው አንቺ አ መተጋገዝ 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 እሺ አሁን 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 ግላብ ያለው ግላብ ሻው እጅን እጅ እሺ ሻው ነው ነው አራውን ፋሚሊ ግላብ ጆርጅ ደብሊው ቡሺ እሺ 30 እሺ እሺ 30 ላይ ቆይ 30 ላይ 30 ከለቀቁ 20 ላይ ልቀቁት የኛን እሺ ከዛ ታይም ይከራ እሺ እኛ ጋ አሁን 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 እኛ ጋ ፋሚሊ 20 ላይ እኛ ጋ 20 ላይ ጆርጅ ደብሊው 30 ገብቷል እኛ ጋ አራፋም እኛ ጋ አሁን አሁን አራውን ጋይስ ዩ ዘግላ ማይ ፋሚሊ መጣ አሁን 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 ጋይስ ቲሞ አሁን የኔናት ህናት ያባቴ አሬ ጉዳለ አሬ ጉዳለ አሳየው ላላየው አሳየው ላላየው ጨዋታ እናት ያባቴ ጃባዬ ነው ያባት እናት ያባቴ እርገጥልኝ ጭመቅልኝ ጭመቅልኝ ክተትልኝ ብላልኝ ጠጣልኝ አኝክልኝ ዋጥልኝ ማይ ፋሚሊ ኢን ዘ ቢልዲንግ ማይ ፋሚሊ ኢን ዘ ሃውስ እርገጠው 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 ወንጉረው ፍቅር የኔ እናት አውቀ ነው ሲጀምር ምን አይነት ሰው ነገር ይታወቃል እዚህ ቤት ምህረት የሚባል አናቅም ቅጣት ትቀጣለህ ጨዋታ ትቀጣለህ አንደኛ ቅጣት በርበሬ ዘይት ጨው ታመጣና አንድ ላይ ሚክስ ታደርገውና በደንብ ሚክስ አድርገው በብርጭቆ በትልቅ ብርጭቆ ነው የምፈልገው ቀና ብለህ አይነ ላይ ነው የምደፋው አይንን ጨፍናለህ ትደፋለህ በርበሬ ለለም ግን ይበላል በርበሬ ነው አይንን ቢለበልብ ምን ቢለ መታጠብ የለም ሁለተኛ ቅጣት ሁለተኛ ቅጣት የሰፈር ነው ያለው አገር ግዛት ኮንዶሚኒየም ነው አይደለ? አረ አይደለም ብራዘር እዚህ ኮንዶሚኒየም የለም። ኮንዶሚኒየም እኛ ጋር ባንክ ነው። ደሴ? አዎ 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 ለሆነች ጉዳይ ተመልሻለሁ። ኦኬ ደሴ ከሆንክ ሁለተኛ ቅጣት ጠዋት ጠዋት እየተነሳ ፓኬጅ የምጥልበት ጫካ አለ አይደለ? አረ ጆን ዳንኤል ተው ትራት ስራ ኦኬ ነው አልቀጣሽም ታኩሬ ይመቸኛል ቢግ ላቭ ኤንድ ቢግ ሪስፔክት ቺላጊ ተጫውቺ ጌም እንወድሻለን ይመቻል